ታላቅ ኮንፈረንስ በዩናይትድ አረብ ኤምሬትስ ሻርጃ እግዚአብሔር በሰጠን ራይ መሰረት ታላቅ የሆነ ትንቢታዊ ኮንፈረንስ በዩኤኢ ሻርጃ ልናደርግ መሆኑን ስናበስራችሁ በታላቅ ደስታ ነው። በፈረንጆቹ የጊዜ አቆጣጠር አርብ ጁላይ 1 ቅዳሜ ጁላይ 2 እሁድ ጁላይ 3 በሻርጃ አሪያና ሆቴል 4pm ላይ በኢትዮጵያ የጊዜ አቆጣጠር ደግሞ ሰኔ 24 ሰኔ 25 እና ሰኔ 26 እንደ ኢትዮጵያ የሰዓት አቆጣጠር ከቀኑ 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በነዚህ ተከታታይ ቀናት እግዚአብሔር አምላክ ለምድራችን ቀብት የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ደውያን ይፈወሳሉ፣ ባጋንንት ስራት ይወደቁ ነጻ ይወጣሉ፣ ነፍሳት በትንቢት ይጽናናሉ፣ ተስፋን ይሞላሉ። ልብ ይበሉ፣ ጁላይ 1 ጁላይ 2 እና ጁላይ 3 በተዘጋጀው ትንቢታዊ ጉብኝት ላይ በጭራሽ አይቀርም። አድራሻችን የተባበሩት አረብ ኤምሬትስ ሻርጃ ከተማ አሪያና ሆቴል። ሁላችሁም ተጋብዛችኋል። የስፍራውን ትክክለኛ የጂፒኤስ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪም የትኛውንም አይነት ከፕሮግራሙ ጋር የተያያዘ መረጃ ለማግኘት ቀጥሎ ያለውን የዋትስአፕ የመልእክት መቀበያ ቁጥራችንን ይጠቀሙ። +971 563 480 860 ከቅባቱ ፍረት ተነሳ ቀንበር ይሰበራል። አናይንቲን ቲቪ